ሰላም ተመልካቾቼ፣ እንዴት ናችሁ? እግዚአብሔር በያለንበት ይጠብቀን። ከዚህ ከመጣብን መዓት እሱ በደሙ ይሸፍነን። ዛሬ ላሳያችሁ የፈለግኩት ፓስታ በቲማቲም ስጎ ነው። እንዴት እንደምንሰራው እና ምን ምን እንደሚያስፈልገን አብረን እናያለን። መጀመሪያ ሽንኩርት ትንሽ ደቀቅ አድርጌ ከትፍ ያለው ነጭ ሽንኩርት ነው ይሄ። ይህንም እንደዚሁ ከትፌን ያዘጋጀሁት። ትንሽ በርበሬ እጠቀማለሁ ከለሩ እንዲያምር። ከዚህ ደግሞ ይህ ነጭ ቁንዶ በርበሬ ነው። ይቺ ሮዝመሪ ናት፣ የተፈጨ ሮዝመሪ ነው። ይሄኛው ደግሞ የቲማቲም ድልህ ነው። ይሄኛው ቲማቲም ከትፌ አዘጋጅቻለሁ። ይሄ ደግሞ ትንሽ ካሮት ለጣምና ቆንጆ ስለሆነ ፍቄ አዘጋጅቻለሁ ካሮት። ይሄ ጨው ነው እና ዘይት ነው የሚያስፈልገን። ከዚህ በኋላ ወደ አሰራሩ እንገባለን። ያው አሁን ውሃው ፈልቶልኛል። መጀመሪያ ያለውን ፓስታውን ነው የምቀቅለው። ፓስታውን ከመጨመሬ በፊት ትንሽ ጨው እነሰንሳለሁ፣ ትንሽ ዘይት ጨምራለሁ። ከዛ በኋላ ፓስታውን እጨምራለሁ ማለት ነው። ዘይቱ እንዳያያዝ ይጠቅመናል። ያው ታውቁታላችሁ። እንዳያያዝብን ትንሽ እንደዚህ ብትን አድርገን ማየት አለብን። ካልሆነ ከተያያዘብን ያስቸግረናል በኋላ ለመላቀቅ። አሁን ፓስታችን እስከሚበስል ድረስ ስጓችንን እንሰራለን። አሁን ስጎውን ለመስራት እጀምራለሁ። መጀመሪያ ዘይት ነው የምጨምረው፣ ሚዲየም ሂት ላይ አድርጌ ትንሽ እስከሚገልልኝ ጠብቅና እዛ ሽንኩርቴን እጨምራለሁ። መጀመሪያ ነጭ ሽንኩርቴን እጨምራለሁ። መጀመሪያ ጥብስ ሲል ይጣፍጣልና ለዛ ነው መጀመሪያ የማደርገው። ትንሽ ጥብስ ብሏል። ሽንኩርቴን እጨምራለሁ፣ ቀይ ሽንኩርት። አሁን ስለበሰለልኝ አብሮ ደግሞ ቲማቲም ጥብስ እንዴት ቲማቲሜን እጨምራለሁ ከትፍ ያዘጋጀሁትን። ይህ የሚብሰልና ተመልሰን እንገናኛለን። ፓስታው በስሎልኛል። አሁን ፓስታዬን አጠልና ያው እንደምታዩት በጣም ብራውንነቱን አለቀቀም። በጣም መብሰል ነጭ መሆን የለበትም። ከለሩ እንደምታዩት ነው። እንደዚህ ሲሆን ማውጣት ነው በቃ። መብሰል ስለጀመረ ውሃውን መጥቶታል። ትንሽ አሁን ደግሞ
የፓስኩትን ካሮት ነው የምጨምረው። አላበዛም ካሮት ሁለት በዚህ ይበቃኛል። በጣም ነው በጣም ነው የሚያምረው ከለሩ። በጣም ነው የሚጣፍጣል። ስጎውንም በዛ ያደርግላችኋል። ቆንጆ ነው ካሮት መጨመር። ከዚህ በኋላ ደግሞ በርበሬ ትንሽ እጨምራለሁ። ያው በርበሬ የምጨምርበት ምክንያት ይሄ እንዳጣፋጭ ስለሆነ ካሮቱም ቲማቲሙ እንዳይጣፍጠን በጣም ነው። ትንሽ ይበቃኛል። እናንተ እንደፈለጋችሁ መጨመር ትችላላችሁ፣ አለመጨመርም ትችላላችሁ፣ እዛው መጠቀም ትችላላችሁ። ለኔ ይበቃኛል። እናም ደግሞ የቲማቲም ድልህ አንድ ሁለት የሻይ ማንኪያ የሚያክል ጨምራለሁ። ብዙ አታብዙበት። ብዙ ብዙ ሲበዛን ስለማልፈልገው ያው እንደምታዩት አሁን እኔ በጣም ሽንኩርቱ ሙትት ሲል እኔ አልወድም። እናንተ እንደፈለጋችሁት ማድረግ ትችላላችሁ፣ ግን ጣምናው በጣም ቆንጆ ነው። ሽንኩርቱ ይብሰል እንጂ ዋናው በደንብ ከተቁላላና በደንብ ከበሰለ እንደ ሽንኩርቱ በጣም ሙትት ካላለ ይጣፍጣል፣ ሌላ ቆንጆ ቴስት አለው። እንደዛም መጠቀም ትችላላችሁ። ከፈለጋችሁም በደንብ ጥብስ አድርጋችሁ ማቅላላትም ትችላላችሁ። አሁን ሮዝመሪ፣ የተፈጨ ሮዝመሪ እሱን ጨምራለሁ። ነጭ ቁንዶ በርበሬ አለች እሷንም ጨምራለሁ። በጣም ነው ሁለቱም ቆንጆ ነው። እንደምታዩት አሁን ጨርሻለሁ። ስጋውን ሰርቼ ትንሽ ቅመም ይዋሃድና ተመልሰን እንገናኛለን። አሁን ጨው ለጣምና ትንሽ ጨምራለሁ። ከፓስታውንም ስቀቅል ትንሽ ስለጨመርኩበት ምናልባት እንዳይበዛ ቀንሰን ነው መጨመር ያለብን። ይሄው እንደምታዩት ስጋውን ሰርቼ ጨርሻለሁ። በጣም ቆንጆ ሆኖልኛል። አሁን ቀጥታ ፓስታውን አቀላቅላለሁ ማለት ነው። ፓስታው ማቀላቅለው ሳላጠፋ ነው፣ እሳቱን አላጠፋሁትም። ለምን ትንሽ እንዲዋሃድና አብሮ ሲቆይትን ይጣፍጣል። ይሄው እንደምታዩት ቆንጆ ነው። እስካሁን ሰዓት አላጠፋሁለትም። ከዚህ በኋላ አጠፋና እናየዋለን አብረን። ይሄው እንደምታዩት ቆንጆ ፓስታ ሆኗል። እንግዲህ እኔም ቀምሼ ላሳያችሁ። ዋው በጣም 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 ነው የሚጣፍጠው። እናንተም ሰርታችሁ ሞክሩት፣ በጣም ይጣፍጣል። ሰብስክራይብ፣ ሼር፣ ኮሜንት ሁሉንም እቀበላለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ ቤተሰብ ሁኑ። ሰብስክራይብ ላደረጋችሁ በጣም ነው የማመሰግነው። ከመጣው መቅሰፍት በያለን ያለንበት ቦታ ይጠብቀን።
እናንተ የሚጠብቃችሁ እኛንም የሚጠብቀን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። አመሰግናለሁ ስለተከታተላችሁኝ። ሰላም ሁኑ። Thank you.